ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የሳውላ ካምፓስ ወደ ዩኒቨርሲቲ እንዲያድግ ምክር ቤት ተወካይ ወይዘሮ በየነች ደመቀ ጠየቁ። የህዝብ ተወካዮች ምክር ቤት እያካሄደ ባለው 36ኛ መደበኛ ስብሰባ የጎፋ ተወካይ ምክር ቤት አባል የሆኑ ወይዘሮ በየነች ደመቀ በአርባ ምንጭ ዩኒቨርሲቲ የሚተዳደረው የሳውላ ካምፓስ ወደ ዩኒቨርሲቲ እንዲያድግ ጠይቀዋል። የአርባ ምንጭ ዩኒቨርሲቲ ቅርንጫፍ የሆነው የሳውላ ካምፓስ ከአርባ ምንጭ 260 ኪሎ ሜትር ርቀት ላይ የሚገኝ መሆኑንም የምክር ቤቱ አባል ወይዘሮ በየነች ደመቀ አስረድተዋል። በ2009 ዓ.ም የተቋቋመው የሳውላ ካምፓስ በሲቪል ኢንጂኔሪንግ፣ በኤሌክትሪካል ኢንጂኔሪንግ እና በአውቶሞቲቭ ኢንጂኔሪንግ እያስተማረ ቢሆንም ትምህርቱ ከተጀመረበት ጊዜ ጀምሮ ምንም አይነት የላብራቶሪ እቃ አለመኖሩን በቁጥጥርና በክትትል ማረጋገጣቸውን ወይዘሮ በየነች ደመቀ ገልጸዋል። በእነዚህም ዘርፎች የሚማሩ የሳውላ ካምፓስ ተማሪዎች የላብራቶሪ እቃ ባለመኖሩ ለተግባር ፈተናቸው እስከ ወልቂጤ ዩኒቨርሲቲ፣ መከላከያ ኢንጂኔሪንግ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ ድረስ እንደሚሄዱም የምክር ቤቱ አባል ወይዘሮ በየነች አስረድተዋል። በኢፌድሪ ህዝብ ተወካዮች ምክር ቤት የጎፋ ተወካይ የሆኑት ወይዘሮ በየነች ደመቀ ምንም ግብዓት በሌለበት 260 ኪሎ ሜትር ርቀት ላይ ያለን ተቋም ሌላ ተቋም መምራት በራሱ የትምህርት ጥራትን የሚያዛባ ስለሆነ የካምፓሱን ችግር በቅርበት ለመከታተል እና ለመፍታት ለምን ዩኒቨርሲቲ ይሁን ጥያቄ አይመለስም ሲሉ ጠቅላይ ሚኒስትር አብይ አህመድን ጠይቀዋል። በአዳማ ከተማ 7 ሰዎች በመንግስት ጸጥታ ኃይሎች ተገደሉ። በኦሮሚያ ክልል አዳማ ከተማ በአሩሪቴና ቶርቦን አቤ ቀበሌዎች በትናንትናው ዕለት የመንግስት ጸጥታ ኃይሎች 7 ሰዎችን ገድለዋል። ከግድያው በተጨማሪ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውና ከሟቾች አንዷ ነፍሰ ጡር መሆኗም ታውቋል። ግድያውን የፈጸሙትና በርካቶችን ቁስለኛ ያደረጉት የፌዴራል ፖሊስ፣ የኦሮሚያ ክልል ፖሊስ እና የኦሮሚያ ክልል ሚሊሻ አባላት መሆናቸውን የተገኘው መረጃ ያመላክታል። ግድያው በተፈጸመባቸው ቀበሌዎች በነዋሪዎች ተቃውሞ መቀስቀሱ የታወቀ ሲሆን የተቃውሞ ምክንያትም የከተማ አስተዳደሩ በቀበሌዎቹ የሚገኙ 1500 የሚሆኑ ቤቶችን ህገ ወጥ ናቸው ብሎ ለማፍረስ መንቀሳቀሱ ነው። ጥቃቱን የፈጸሙት ጸጥታ ኃይሎችና የዘርፉ ባለሙያዎች ይፈርሳሉ የተባሉ ቤቶችን እየዞሩ ቀለም ሲቀቡ የቆዩ ሲሆን ትናንትና ጠዋት ዶዘርና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው ማቅናታቸው ታውቋል። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውና ከ2005 ዓ.ም ጀምሮ ለ11 ዓመታት በህጋዊ መንገድ ለአዳማ ከተማ መስተዳደር ሲከፍሉ እንደነበረም ተነግሯል። ቤቶቹ እንዳይፈርሱባቸው ግብር የከፈሉበትን ህጋዊ ደረሰኝ ይዘው እስከ ጠቅላይ ሚኒስትር ጽህፈት ቤት ሄደው የጠየቁ ሲሆን ጽህፈት ቤቱም ቤቶች እንዳይፈርሱና ጉዳያቸው በይደር እንዲታይ ወስኖ እንደነበረም ከዋዜማ የተገኘው መረጃ ያሳያል። የፌዴሬሽን ምክር ቤት አባል አቶ ሀብታሙ በላይነን መንግስት መሰወሩን የአብን ተወካይ ገለጹ። በኢፌዴሪ ህዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄ ተወካይ አቶ አበባው ደሳለው የፌዴሬሽን ምክር ቤት እና የአማራ ክልል ምክር ቤት አባሉን አቶ ሀብታሙ በላይነን መንግስት መሰወሩን ለህዝብ ተወካዮች ምክር ቤት ገልጸዋል። አቶ ሀብታሙ በላይነ ላለፉት 4 ወራት የት እንደገቡ እንደማይታወቅ ለምክር ቤቱ ያስረዱት አቶ አበባው ደሳለው ቤተሰቦቻቸውና እሳቸው አቶ ሀብታሙ ያሉበትን ለማወቅ የመንግስት ስራ ኃላፊዎችን ቢጠይቁም ምላሽ ማግኘት አልመቻላቸውንም አሳውቀዋል። የኢፌድሪ ህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ አቶ ታዬ ዴንዳ፣ የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው እና የአዲስ አበባ ከተማ አስተዳደር ምክር ቤት አባል ዶክተር ካሳ ተሻገር ለውጡ ስህተት ፈጽሟል፣ በትክክለኛው መንገድ እየሄደ አይደለም በማለታቸው ታስረው እየማቀቅ ይገኛሉ ያሉት አበባው ከእነዚህም ሁሉ የከፋው ግን የት እንደታሰረ የማይታወቀው የአብን አባል የአቶ ሀብታሙ በላይነ ጉዳይ ነው ሲሉ ቅሬታቸውን አሰምተዋል። ለዚህም ከህዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠት በምክር ቤቱ 36ኛው መደበኛ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን ያሉት አቶ አበባው ጠቅላይ ሚኒስትር አብይ አህመድን ተማጽነዋል። አቶ አበባው ደሳለው ከሀገራዊ ምክክርና ሽግግር ፍትህ መቅደም የሚ
የሚገባው እንደ መንግስት መተማመንን መገንባት መሆኑን ተቆመው መንግስት በህዝብ ዘንድ እምነት አልገነባም የሚል ሐሳብ እንዳላቸውም ገልጸዋል። ይህም ከሰብአዊ መብት ጉዳዮች ጋር የሚገናኝ መሆኑን የጠቀሱት አቶ አበባው ባለፉት 10 ወራት አስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ጸጥታ ኃይሎች ከፍተኛ መብት ጥሰት ፈጽመዋል ብለዋል። በበርካታ አማራ ክልል ከተሞች ሰላማዊና ባልታጠቁ ዜጎች ላይ የመንግስት ኃይሎች ጅምላ ግድያ መፈጸማቸውን የገለጹት አቶ አበባው ደሳለው መራዊ፣ ጂጋ፣ ደብረ ኤልያስ፣ ጎንደር፣ ወሎና ደብረ ሲና ከተሞች ከፍተኛ ሰብአዊ መብት ጥሰት መፈጸሙና ንጹሐን መገደላቸውንም ገልጸዋል። የመንግስት ጸጥታ ኃይሎች ዜጎችን በዘፈቀድ መደብደባቸው፣ ማሰራቸው እንዲሁም የግለሰቦችና የህዝብ ተቋማት ንብረትን ማውደማቸውና ጾታዊ ጥቃት ማድረሳቸው ከተፈጸሙት ከባድ ጥቃቶች የሚጠቀሱ ናቸው። በክልሉ ታውጆ የነበረው አስቸኳይ ጊዜ አዋጅ ቢጠናቀቅም ክልሉ በኮማንድ ፖስት እየተዳደረ መሆኑን ገልጸው ዜጎች በዘፈቀድ እየታሰሩ መሆናቸውና በፖለቲካ አመለካከታቸው ምክንያት ብቻ ፖለቲከኞች፣ ምሁራን፣ ጋዜጠኞችና ማህበረሰብ አንቂዎች በተለይም የአማራ ተወላጆች ታስረው እየማቀቁ መሆናቸውንም ለምክር ቤቱ አስረድተዋል። የትግራይ ታጣቂዎች ከአላማጣ እንዲወጡ ትዕዛዝ ተሰጠ። በትግራይ ክልል አላማጣ አካባቢ ታጥቀው የሚንቀሳቀሱ የትግራይ ኃይሎች ከተማዋን ለቀው እንዲወጡ ትዕዛዝ መሰጠቱን የአካባቢው ነዋሪዎች ገልጸዋል። በከተማዋ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ ሌሎች ታጣቂዎች እንዳይንቀሳቀሱ ክልከላ የተጣለ ሲሆን ሰልፍ መውጣት እና ከጸጥታ ኃይሎች እውቅና ውጪ ማንኛውንም ስብሰባ ማድረግም ተከልክሏል። ትዕዛዙ የተሰጠው በአካባቢው በተሰማ የአማራው መከላከያ ሰራዊት እና ፌዴራል ፖሊስ ሲሆን ትዕዛዙ የተላለፈው ሰኔ 26 ቀን 2016 እንደሆነም ታውቋል። መከላከያ ሰራዊት እና ፌዴራል ፖሊስ በአላማጣ ከተማ የጸጥታ ሁኔታ መቆጣጠር የጀመሩት ከጦርነቱ በኋላ ከተማዋን ሲያስተዳድሩ የነበሩ የአማራ ኃይሎች ለቀው መውጣታቸውን ተከትሎ ነው። ከሀገር መከላከያ ሰራዊት እና ከፌዴራል ፖሊስ ውጪ የጦር መሳሪያ ይዞ የሚገኝ ማንኛውም ሰው ህጋዊ እርምጃ እንደሚወስድበትም ለነዋሪዎች ተነግሯል። ከጦር መሳሪያ በተጨማሪ ስለታማ የሆነ እና ድምፅ አልባ መሳሪያዎችንም ይዞ መንቀሳቀስም እንደተከለከለ ታውቋል። በከተማዋ ታጥቀው የሚንቀሳቀሱ ኃይሎች እስከ ነገ አርብ እንዲወጡም ትዕዛዝ የተሰጣቸው ሲሆን ከተማዋን የሚቆጣጠረው ኮማንድ ፖስት በነዋሪዎች በተሽከርካሪዎች እና በንግድ ተቋማት እንቅስቃሴ ላይም የሰዓት ገደብ ያስቀመጠ እንደሆነም ታውቋል። ባለሶስት እግር ተሽከርካሪዎች እስከ ምሽቱ 12 ሰዓት፣ ሆቴሎች እና መጠጥ ቤቶች የመሳሰሉት ደግሞ አገልግሎት ሰጪ ተቋማት እና ነዋሪዎች እስከ ምሽቱ 2 ሰዓት ብቻ እንቅስቃሴ እንዲያደርጉ ተፈቅዷል። በጦርነቱ ምክንያት ተፈናቅለው የቆዩ ነዋሪዎች ወደ ቀድሞ ቀያቸው በመመለስ ሂደት ላይ ገደብ ያልተጣለ ሲሆን የከተማዋ ነዋሪዎች በሀገራዊነት መንፈስ እንዲቀበሉ ኮማንድ ፖስቱ አሳስበዋል። መንግስት ሙሰኞችን ወደ ስልጣን እያመጣ መሆኑን የህዝብ ተወካይ ገለጹ። የኢፌድሪ ህዝብ ተወካዮች ምክር ቤት አባል የሆኑት አቶ አብርሃም ባርታ መንግስት ሙሰኞችን ወደ ስልጣን እያመጣ መሆኑን በምክር ቤቱ 36ኛው መደበኛ ስብሰባ ላይ ገልጸዋል። የህዝብና የመንግስት ሀብት ዘርፈው ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመትና ዝውውር በመስጠት መንግስት ሙሰኞችን አቅፎ ይኖራል ያሉት አቶ አብርሃም ባርታ የመንግስት መዋቅሮች በሙስና መጠለፋቸውን ገልጸዋል። በሀገሪቷ ሙስና ከአመት አመት እየጨመረ መምጣቱን የገለጹት አቶ አብርሃም ባርታ መንግስታዊ ሌብነት ለማስቆም ብሔራዊ የሙስና ኮሚቴ ቢቋቋምም አመርቂ የሆነ ውጤት አለማምጣቱን የሚገልጹት የህዝብ ተወካዮች ምክር ቤት አባል አቶ አብርሃም ሙስና ሀገሪቷ ላይ የደቀነውን አደጋ ለመቀልበስ መንግስት እርባና ያለውን ስራ አለመስራቱንም አስረድተዋል። አቶ አብርሃም ባርታ መንግስት ሙስናን ለመከላከል ይህ ነው የሚባል ስራ አለመስራቱ ብቻ ሳይሆን ቁርጠኝነትም የለውም ብለዋል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል ያሉት አቶ አብርሃም ማንኛውም መንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ መሆኑንም ጠቁመዋል። ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየተጠየቁ መሆናቸውና የመንግስት መስሪያ ቤቶችም ከፍተኛ የሆነ ሀብት እያባከኑ መሆናቸውን አቶ አብርሃም ገልጸዋል። በመንግስት ባለስልጣናት ከፍተኛ የሆነ የሀገር
የሀገር ሀብት ከሀገር እየሸሸ እንደሆነም የጠቆሙት አቶ አብርሃም ባርታ በኦዲት ሪፖርት መሰረት በየመንግስት መስሪያ ቤቶች ከፍተኛ የሆነ የገንዘብ ጉድለት ይታያል ብለዋል። የመንግስት መዋቅሮች ገንዘብ ያለ ማስረጃ ወጪ በማድረግ እንደሚጠቀሙ፣ ምንም አይነት ማስረጃ ሳያቀርቡ በወጪ እንደሚመዘግቡ፣ ከፋይናንስ መመሪያና ደንቡ ውጪ ገንዘብ ክፍያዎችን እንደሚፈጽሙም የምክር ቤቱ አባል አብርሃም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በሙሰኞች የተጠለፈውን የመንግስት መዋቅር ለማጽዳት ሙሰኞችን ወደ ህግ ለማቅረብ ያለውን አቋምም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድን በምላሻቸው የኢትዮጵያን መንግስት ማንም ተቋም ቢያጣራ መንግስታዊ ሌብነት እንደማይፈጽም ማረጋገጥ የሚችለው ነው የሚል ምላሽ ሰጥተዋል። አሰራሮችን ለሌብነት የማይመቹ ለማድረግ ተገልጋይና አገልጋይ ሳይገናኝ ስራዎችን በቴክኖሎጂ ታግዘው እንዲሰሩ በርካታ ተግባራት እየተከናወኑ መሆናቸውንም ጠቅላይ ሚኒስትሩ አስረድተዋል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት ሰላማችሁ ይብዛ።